ፕሮግራም ነው። በዛሬው የካስማ ፕሮግራም እናቀርብላችሁ በፌዴሪ ህግ መንግስት አንቀጽ 9 ስር የተደነገገው የህግ መንግስት የበላይነትን ይሆናል። የፌዴሪ ህግ መንግስት የህጎች ሁሉ የበላይ ነው። ማንኛውም ህግ ወይም ልማዳዊ አሰራርም ሆነ የመንግስት ባለስልጣናት ውሳኔ ወይም የግለሰብ ውሳኔ ከዚህ ህገ መንግስት ጋር የሚቃረን ከሆነ ተፈጻሚነት የለውም የሚል የህገ መንግስቱ አንቀጽ 9 ንዑስ አንቀጽ 1 ላይ የተደነገገውን ጽንሰ ሀሳብ እንዲሁም ሌሎች ተዛማጅ ጉዳዮች አሉ። በዚህ ንዑስ አንቀጽ ስር የተደነገጉ በአንቀጽ 9 ንዑስ አንቀጽ 1 እስከ 4 ያሉት ማለት ነው። እነዚህና ተዛማጅ ጉዳዮችን መነሻ አድርገን እንወያያለን። ሀሳብ ጥያቄም ካላችሁ በ0115512080 በ0115549126 በመደወል ጥያቄዎቻችሁንም ሀሳቦቻችሁን ልታጋሩን ትችላላችሁ። ለዚህ ደግሞ የህግ ባለሙያ የሆኑት አቶ ወንድሙ ይብሳ እዚህ ስቱዲዮ ይገኛሉ። በያላችሁበት መልካም ቆይታ እንመኝላችኋለን። አቶ ወንድሙ እንደምሰነበቱ? እንኳን በሰላም ቆየኝ። እንግዲህ ውይይታችን እንጀምራለን። ዛሬ የኢፌዴሪ ህገ መንግስት አንቀጽ 9 ንዑስ አንቀጽ 1 ስር ያለው የህገ መንግስቱ የህጎች ሁሉ የበላይ መሆኑን ይደነግጋል ና ምን ማለት ነው የሚለውን የህገ መንግስት የበላይነት እንዲሁም የህግ የበላይነት ሁለቱ የተለያዩ እንደሆኑ የህግ ባለሙያዎች ይገልጻሉ ና በዚህ ውይይታችን እንጀምራለን። እንግዲህ እርሶ ኮፍያ አድርገዋል፣ ከላይ እስከታች ተመሳሳይ ነው የእርሶ ልብስ ና ይቀጥሉ። አመሰግናለሁ አቶ ግዛቸው ና ኢቲቪ ለሰጣቸው እድል። መጀመሪያ ስለ ባርኔጣ ባነሳ በወጣትነት ያፍሮ ነበርኩ። አሁን ግን ጸጉሩ እየሸሸ ሲያስቸግረኝ ሁልጊዜ ባርኔጣ ስለማድረግ ነው፣ እንዳይበርደኝ ብዬ ነው። እና ይህም ፕሮግራም የሚከታተሉ ዜጎች ይቅርታ እንዳደረግሉኝ ይጠይቃለሁ። ይቅርታ ያደርጋሉ ብዬ አምናለሁ። እኔም ይቀጥሉ። እንግዲህ አመሰግናለሁ። ምንድን ነው ይሄ አንቀጽ 9 የኢትዮጵያ ህገ መንግስት የህጎች ሁሉ በላይ ይላል? ወደዚህ ሳንገባ በፊት ምንድን ነው ህግና ህገ መንግስት? ህግ ሲባል ከተፈጥሮ ይመነጫል። ህጎች ሁሉ ከተፈጥሮ የሚመነጩ ናቸው። የተፈጥሮ ህግ ማለት ደግሞ ህገ ልቦና የሚባለው ማለት ነው። እንዲሁ እግዚአብሔርን ማክበር፣ ተፈጥሮን ማድነቅ፣ እንዴት ነው እኛ የተፈጠር ነው፣ በሰዎች መሀል ያለው ልዩነት፣ በሰዎችና በእንስሶች መሀል ያለው ልዩነት፣ በሰዎች በእንስሶችና በእጽዋቶች መሀል ያለው ልዩነት፣ እነዚህን ቆላ አደጋ ተፈጥሮን ማድነቅ ተፈጥሮ ህግ ነው። እና ከዚህ ከተፈጥሮ ህግ በመነሳት ነው የሰው ህግ የሚቀረጸው። እየሰለጠኑ በሄዱ ጊዜ ህዝቦች ወይም መንግስታት ወይ ሀገሮች አንደኛ ተፈጥሮን ያደንቃሉ፣ የተፈጥሮ ህግን ያደንቃሉ፣ ተፈጥሮን ያከብራሉ። የኢትዮጵያ ህዝብ 97% ሃይማኖተኛ ነው። ሃይማኖተኛ ማለት አማኝ ማለት ታማኝ ማለት ነው። ታማኝነቱ ለእግዚአብሔር ነው፣ ህገ መንግስት ነው። ይሄ የኢትዮጵያ ህገ መንግስት የአሁኑ ህገ መንግስት ባልሳሳት 3ኛ ህገ መንግስት ነው። አፄ ኃይለሥላሴ 1923 የደርግ 80 እና ኢህአዴግ አሁን ያወጣው ነው። እና እነዚህ ህጎች በደረጃ እየተሻሻሉ የመጡ ዲሞክራሲያዊ ማዕከል ዲሞክራሲያዊ ባህሪያቶችን እየጨመሩ የመጡ ናቸው። ለምሳሌ አፄ ኃይለሥላሴ 1923 የኢትዮጵያ ምድሩም ህዝቡም ሀብቱም ማብቱም ሁሉም የንጉሰ ንግስቱን ይላል። ይህንን ህግም ለምንወዳቸው ህዝቦች ሰጥተናል፣ ይህንን ለምንወዳው ህዝብ ፈቅደን ሰጥተናል ይላል። በዘመኑ ነበረ፣ በዘመኑ ተደንቆ ነበር። በነገራችን ላይ በዓለም ታሪክ ፓርላማን ያለ ውጊያ ያለ ጣጣ ህገ መንግስቱን እንዲፈቅዶ የሰጠው ኢትዮጵያ አፄ ኃይለሥላሴ ነው። በዘመኑ ጣሊያን ጋር በተፈጠረው ግጭት እንግሊዝ በነበሩ ጊዜ አውሮፓ ውስጥ ተዛውሮ ሲያየው የአውሮፓን ፓርላማ ማድነቅ፣ የአውሮፓን ፓርላማ ልምድ በመውሰድ የአውሮፓን ህገ መንግስት በመውሰድ በአፄ ምኒልክ የተጀመረውን የካቢኔ አሰራር በዘውዲቱ የቀጠለውንና አፄ ኃይለሥላሴ ደግሞ እንደራሴ ሆኖ በሚሰሩበት ጊዜ የነበረውን አይቶ ይሄን ህገ መንግስት ለመጀመሪያ ሲሰጥ ፈቅጄ ሰጠውን። ከዛ ወዲህ የቀጠለው ደርግ ደግሞ ታሪክ የጣለብኝን ኃላፊነት ለመወጣት ይሄንን ህገ መንግስት ሰጠው ይላል። እንትን ታሪክ ነው አደራ የጣለብኝ ይላል። ወደ ኢህአዴግ ወይም የዛሬ ብልጽግና ስንመጣ ደግሞ ይሄ ያው እንደሚታየው ዓለም በጣም ብዙ ተሻሽሎ ተለውጦ ስለሆነ ሁለት የዓለም ጎራዎች ካፒታሊስትና ሶሻሊስት የሚባሉትም ስለፈረሰ ኢህአዴግ ደግሞ ሶሻሊስት ስለነበረ አልባኒያ የምል ስለነበረ የዓለም አሸናፊነቱ ለምዕራባውያን ስላደለ ምዕራቢያዎቹን ለመደለል ምዕራቢዎቹን ለማግባባት እርዳታም ለማግኘት የዚህ ህገ መንግስት አንድ ሶስተኛ ከአንቀጽ 13 አካባቢ ጀምሮ እንደውም ከስምንት ነው መጀምረው
ከአንቀጽ 8 ጀምሮ እስከ 40 ምናምን አንድ ሶስተኛ እሱ ነው። ለምን ነው ከ8 ምን ጀምሮ? አዎ የተበሉ አላዊነት አለ። አዎ አምስት አንቀጾች የኢትዮጵያ ህገ መንግስት 106 አንቀጽ ነው ያለው። 106 አንቀጹ ያንዳንዱ ንዑስ አንቀጾች አሉት። ይሄ ስደግሞ ወደ 700 አንቀጾች እንዴ አንቀጾች አሉት። ንዑሳን አንቀጾች ንዑሳን አንቀጾች አሉት። በጣም ባልኪ ነው። የነዚህ ሁሉ አንቀጾች ገዢ ከ8 እስከ 12 ያሉት ፈንዳሜንታል እነዚህ ናቸው። ከዚህ አንዱ አሁን አንተ የጠየቀኝ አንቀጽ 9 ነው። አንቀጽ 9 ተፈጥሮ ላይ ተመሰረተ ነው። ኢትዮጵያ ጥንታዊ ሀገር ናት። አሜሪካ ሳትፈጠር በፊት የነበረች ሀገር ናት። በሰሜኑ ሀገራችን ክፍል የንጉሶቹ አስተዳደር ባህላዊ ነው። በርግጥ ሃይማኖታዊና ባህላዊ ነበር። በተቀሩት የኢትዮጵያ ክልሎች በኦሮሚያ፣ በደቡብ፣ በሶማሌ፣ በአፋር በበርካታዎቹ የራሳቸው ባህላዊ አስተዳደር ነበራቸው። እንደ ሰሜኑ ሁሉ ወደ ደቡብ አከባቢም ንጉስ ይመሰላቸው በንጉስ የሚተዳደሩ አሉ። በኦሮሚያ ክልል ግን በገዳ ነው። ከጥንት ጀምሮ በየ8 አመቱ አንድ ሰው ከ8 አመት በላይ ቆይም በሁለት ጊዜ ምርጫ ያመነይ ይሄ የሂድሪ ህገ መንግስት የፌድሪ ህገ መንግስት ከነበሩት ህገ መንግስቶች ሁሉ አማላይ ህግ ነው። የተመቻቸ ህግ ነው። ይሄን ህገ መንግስት ሲያወጡ አምስቱን አንቀጾች የህገ መንግስቱ ገዢ ሲያደርጉ ዘጠኝን ደግሞ ከአምስቱ ህገ መንግስቶች ነጠል አድርገው ይሄን ህገ መንግስት የምጻረር ደንብ ለማድ አዋጅ ማስተውቃ ሁሉም ነገር ዋጋ የላቸው የሚል ማፍት ለዚህ አንቀጽ 9 ይሰጣል። ይሄ ማለት ምን ማለት ነው? በኢትዮጵያ የመንግስት ታሪክ ንግስት ዘውዲቱ አጼ ምኒልክ ለልጅ ኢያሱ ዙፋናቸውን በኑዛዜ ሰጡ። ኑዛዜዎቹን አፍርሶ የሸዋ መኳንንትና የምኒልክ መኳንንት ኢያሱን ከሶስት አመት በኋላ አስወግዱና ዘውዲቱን ንግሰ ንግስት አድርጎ አጼ ኃይለ ሥላሴን አልገብሯሽ አድርጎ አገሪቷ ተረጋግታ በምትመረበት ጊዜ አዲስ አበባ እንደዛሬ በፎቅ እንትን ባትልም በመንደር ተደራጅታ የተለያዩ የአውሮፓ ኤምባሲዎች ተቋቁሞ ነበርና እነዚህ ኤምባሲዎች የኢትዮጵያ መኳንንቶች ሰርግም ሲኖር ጠመንጃ ይተኮሳል፣ ሰውም ሲሞት ይተኮሳል፣ ልጅም ሲወለድ ይተኮሳል፣ ጠጥቶም ጠግቦም ይተኮሳል። እና በአውሮፓ ይሄ ነገር የለምና ለንግስት ዘውዲቱ አቤቱታ አቀረቡ። ኢትዮጵያ ውስጥ በወቅቱ የነበሩ ኤምባሲዎች ተቸግረናል፣ እንቅልፍ አጥተናል፣ ወይ ከሀገራችን እንወጣለን ወይ ማታ አስተኙ። ምንድነው ጠመንጃ አይተኮስም እኮ በሰለጠናል። አሃ እሺ። ሚኒስትሮቻቸውን ሰብስቦ ንግስት ዘውዲቱ እንዲህ አይነት አቤቱታ ስለቀረበ ማንኛውም አዲስ አበባ ነዋሪ እኛን ጨምሮ እንዳይተኮስ እንዳይተኮስ ልጅ ተወለደ ጸባል ጻድቅ ምን ተብሎ ሰርግ ተብሎ እንዳይተኮስ ተፈራራው የትድምት እንዲቆም እንዳይሰማ የአልጎራሹ ናቸው ይሄን አዋጅ ስራ ላይ የሚያውሉት። ወጥቶ በሶስተኛ ነው በአራተኛ ቀን አንድ ግራስማች ከዛው ስብሰባ ውስጥ የነበሩት ወንድ ልጅ አልነበራቸውምና ወንድ ልጅ በዛን ዘመን ብርቅ ነው። አሁን ወንድም ሴትም እኩል ሆነዋል። እና ወንድ ልጅ ሲወለድ ተተኮሰ አንጣጣ ተፈሪ ልኮ አሳየና ጧት ጠመንጃው የተኮሰውን ሰው አሰረ። ባልሳሳት እስከ ኃይለ ማርያም ድረስ ይመስለኛል። ንጉሱም ፕሬዚዳንት መንግስቱም ጠቅላይ ሚኒስትር መለስም እያንዳንዱ ሚኒስትር በየጠዋቱ ሄዶ ጠቅላይ ሚኒስትሩን ወይ ፕሬዚዳንቱን ወይ ንጉሱን ደጅ ሳይሳለም ወደ ስራ ይገባል። ሰላምታ እጅ መንሳት ማለት እጅ መንሳት ማለት ነው። እና ንግስት ዘውዲቱ ሲጠብቃቸው ያ ሰው አይመጡ ግራዝማቸው ለካ ጃንሆይ አስሯቸዋል። ጃንሆይ ግን የተባለውን ለመፈጸም ነው። አምስት ቀን ከቆዩ በኋላ እንዴ ተቆጥቶ ምነካቸው የትዱ ለምንድነው ሰላም የማይሉን ሲባል ተፈሪ መኮንን አስሮታል። ለምን እንደዚህ እኮ ጠመንጃ ተኩሶ ህግ ጥሷል ብለው አስሮታል። ወደ ጉኖ ጥሩልኝ ጥሩልኝ እናንተ ምን አሉና ለምን አሰርከው? ጃንሆይ ናቸው የተጠረጠሩት። ጃንሆይ ናቸው እንደ ራሴ ናቸው። ለምንድነው ያሰርካቸው? እንዲህ እኮ ነው ግዝዱስ እንዲህ ህግ ያወጣውን ስለጣሰ ያው ከአውሮፓ እንዳንጣላ ብዬ ህግ ለማስከበር ነው። ህጉን እኮ ያወጣ ነው እኛ እንድንገዘበት ሳይሆን ሌሎቹን እንድንገዘበት ነው። ከአሁኑ ጀምሬ ፍታቸው፣ ለወደፊትም እንዲህ አይነት መኳንንት የቤተ መንግስት ሰው እንዲህ አይነት ነገር ሲሰራ በምክር ይታለፋል፣ አይታሰርም። ይሄ የንግስት ንግስት ዘውዲቱ ህግ የአሁኑን ጠቅላይ ሚኒስትር አብይን መለየት አልቻልኩም እንጂ ስራ ላይ ዋለ ነው ስራ ላይ እየዋለ ነው። በመንግስት ደረግግም በመለስም በያደግም። ስለዚህ ምንድነው ህግ ይሄ የኢትዮጵያ የፌደራል ህገ መንግስት በመሰረቱ ህግ አውጪዎቹ አስኳሉ ህወሓት ጨምሮ እነሱኑ ቀፍድዶ ይዛል። ለምን? ዓለም አቀፍ ህግ ነው።
በዓለም አቀፍ የወጡ ህጎች በሙሉ በኢትዮጵያ ህገ መንግስት መሰረት እውቅና አግኝተዋል። ስለዚህ ይከበራሉ ይላል። ይሄን ህግ ማክበር ማለት ኢትዮጵያን ወደ ዲሞክራሲ አንድ እርምጃ ማራመድ ነው፣ ሁለት እርምጃ ማራመድ ነው። ይሄ ነው ችግር የተፈጠረው። አሁን እንግዲህ ወይታችንም ትንሽ ጠንከር እያለ እንዲሄድ ለማድረግ ቅድም ያነሱትን ነው ህግና ህገ መንግስት ልዩነት አላቸው ስላሉ ምንድን ነው የሚለውን እሷን አጠራርገን እኔና ይሄኛው ህገ መንግስት በራሱ ባወጡትም በኢትዮጵያ ህዝብ በሙሉ እያንዳንዱ ሰው በህግ ፊት እኩል ነው፣ ምን ያክል ተተግብሯል የሚለውንም እናያለን። እና የህገ መንግስትና የህግ ልዩነቱ ምንድን ነው የሚለውን እኔ እስኪ። ህገ መንግስት ማለት የአንድ አገር መንግስትና የዜጎቹ ውል ኮንትራት ማለት ነው፣ በጋራ የተፈራረሙት። አሁን ኢትዮጵያ ህዝብ 110 ሚሊዮን አካባቢ ነው። ይሄ ሁሉ ይዋዋላል ማለት አይደለም። እንደ አውዱ እንደ ዘመኑ ህዝብን ይወክላሉ፣ ተጽዕኖ ይፈጥራሉ የሚባሉት ይወክላሉ፣ ተጽዕኖ ይፈጥራሉ ሲባል በህግም በግድም፣ በህግም ተጽዕኖ የሚፈጥሩ አሉ፣ በግድም ተጽዕኖ የሚፈጥሩ አሉ። አምባገነን መንግስታት በግድ እኔን ይወቁ፣ በግድ ለእኔ ተገዙ ካለ ይሄ ተጽዕኖ ፈጥሮ ለእሱ የሚሆነውን ህግ ያወጣል። ደርግ ይሄን አድርጓል፣ ኢህአዴግ ይሄን አድርጓል። ጨርሶ አሁን የህገ መንግስት አንድ ሶስተኛ ሰብአዊ መብቶችን ያካተተ ቢሆንም አሁን ያለው ህገ መንግስት ሲወጣ ብዙዎቹ የህብረተሰብ ክፍሎች ህጉ አይወክለንም እያሉ ነበር፣ ሌሎቹ ደግሞ ተቀብሏል። ኤኒዌይ ህግ ሲወጣ ህገ መንግስት ማለት የተፈጥሮ ህግን ጨምሮ ሰሰራሽ ህጎችን የወንጀል ህግ በለው የንግድ ህግ በለው መዓት ህጎችን ጠቅልሎ የሚወጡ ህጎች ሁሉ ከዚህ ህገ መንግስት ጋር ተቃራኒ ከሆኑ ዋጋ የላቸውም፣ ስራ ላይ አይውሉም ማለት ነው። ይህን ደግሞ የሚገዛው የአንቀጽ 9 ነው። ህገ መንግስት ማለት በአንድ ሀገር ውስጥ ያሉት ህጎች በሙሉ የዚህ ህገ መንግስት ተቃራኒ ከሆኑ አውቶማቲካሊ ዋጋ ያጣል። አሰራሮችም ልማዳዊ አሰራሮችም ጨምሮ የመንግስት ባለስልጣናት ውሳኔ ወይም ግለሰቦች ውሳኔም ከዚህ ጋር የሚቃረን ከሆነ ነው። ለምሳሌ ኢትዮጵያ 10 ክልሎች አላት። አንዱ ክልል አፈንግጦ ይህንን ህገ መንግስት የሚጻረር ስራ ቢሰራ ያ ህገ መንግስት እስካልተሻረ ጊዜ ድረስ ዋጋ የለውም ማለት ነው። ያ የተሰራው ስራ ማለት ነው። ያ የተሰራው ስራ በክልል ይሁን በአንድ ሚኒስትር መስሪያ ቤት ይሁን በሌላም ይሁን ፓርቲዎች ይሁኑ እነዚህ ተፎካካሪ ፓርቲዎች፣ ገዢ ፓርቲዎች ይሄን ህገ መንግስት የሚጻረር ሆኖ ሲገኙ ዋጋ የላቸውም ማለት ነው። በነገራችንና በኢትዮጵያ ውስጥ ያለው አንድ ጉልህ ችግር አለ። በአንድ ሀገር ውስጥ ያለው መንግስትና ህዝብ ለመስማማት መሰማማት ያስፈልጋቸዋል። ለመስማማት መሰማማት መደማመጥ፣ መተባበር፣ መተጋገዝ። አንድ ጎጆ ቤት ለመስራት እንኳን ኢትዮጵያ 85 ከመቶ ገጠር ነው የምኖሩ አይደለ? አንድ ጎጆ ሳር ቤት ለመስራት ደቦ ይለምናል። አንድ ሰው ተነስቶ ቤት አይሰራም። ዲሞክራሲን ለመገንባት አገርን ለማስተዳደር በገዥነት ቦታ የተቀመጡ ክፍሎችም በተቃራኒ ቦታ የተቀመጡ ክፍሎችም ለዚህ ለህገ መንግስቱ ብቻ ሰው ለአገር ደህንነት ለህዝብ ሰላም እንወክላለን ለምሉት ህዝብ አክብሮ ሲባል በገዥነት ቦታ ያሉትን ያለውን ፓርቲ መተባበር አለባቸው። ገዢ ፓርቲም ደግሞ ተፎካካሪ ፓርቲዎቹን መተባበር አለበት ህገ መንግስቱ ስለሚያስገድድ። አሁን ኢትዮጵያ ውስጥ ለሌለው ቀድሞውኑ መደማመጥ የለም። ከደርግ ልነሳለን። ደርግ በድንገት ተማሪዎችና መምህራን በፈጠሩት አብዮቱ ሲፈነዳ ደርግ ምን እንደሚሆን አያውቅም። የሀገር ጸጥታ ለማስከበር ተሰባሰበ። የጠለቀ እውቀትም የላቸውም፣ ስነ መንግስት ማቁ። እንደ ተሰባሰቡ ግን ችግር ስለነበረ በአውሮፓ በአሜሪካ የተማሩ በርካታ ምሁራኖቹን ሰብስቦ በተለይ ወጣቶቹን እንተባበር፣ አግዙን፣ ያፓን በለው ማይሶኒን በለው ወዝሊግን በለው መለሪድን በለው ካርባይን የምትባል መሳሪያ አለች። ካርባይን ተሰጣቸው፣ ሽጉጥ በገፍ ተሰጣቸው፣ ላንድሮበር መኪና ተሰጣቸው፣ ቢሮ ተሰጣቸው። ተጋግዘን የኢትዮጵያን ሶሻሊዝም እንገንባሉ። ደርጎች ሶሻሊዝምን አያውቁም፣ አብዮትን አያውቁም። እነ ኃይሌ ፊዳ፣ እነ ባሮ ቱምሳ፣ እነ ብርሃነ መስቀል ረዳ፣ እነ ማደበሳይ ተስፋዬ ደበሳይ ጃይንት አውሮፓን ያንቀጠቀጡ አውትስታንዲንግ ተማሪዎች በቀለም እንከን የሌላቸው እዚህ ሲመጡ ወደቁ። በምን ወደቁ መሰለ? ሁሉም አይኑ ወንበር ላይ እንጂ ስልጣን ላይ እንጂ ቅድም እንዳልኩት መደማመጥ ጠፋ። ደርግ ከዚህ ይጮኋል፣ መኢሶን ከዚህ ይጮኋል፣ ኢህአፓ ከዚህ ይጮኋል። ወዝሊግ የሚባል ደግሞ ደርግ ውስጥ ከዶክተር ሰናይ ልኬ የሚመራ ገብቷል። መደማመጥ የሚባል ጠፋ፣ መሰማማት የሚባል ጠፋ። መሰማማት ከሌለ መስማማት የለም ማለት ነው። ይሄ ችግር ዛሬ እስካለንበት እስከ አሁኑ ጠቅላይ ሚኒስትር ድረስ ቀጥሏል። በተለይ የአሁኑን ጠቅላይ ሚኒስትር ሳነሳ የ2010 ሪፎርም እንበለው ለውጥ እንበለው እንደመጣ
በኢትዮጵያ ታሪክ ተደርጎ የማይታወቅ አንደኛ በኢትዮጵያ ተለመደው አብዮት ነው። አብዮት ተመኩራለ ካልተሳካ ትጨርሳለ ሰው 1953 የሊባይ ልጆች መከሩ አልተሳካላቸው በቃ አልተሳካልንምና ህግና ህዝብ መንግስት የፈልገው ያርገን ብሎ እጅል ሰጡ። ያዟቸውን ይዋዎች ለፍቲ እንቆማለን ብሎ ተነስተው ፍቲን በደም አጨማለቁ። ቀጠልን ደርግ መጣ። ቀድም እንዳልኩ አውሮፓ ውስጥ ያሉትን ተማሮች በሙሉ ምሁራኖች በሙሉ ሰብስቦ አስተምሩ አብረን ሶሻሊዝምን መሰረታለን ሲባል እነዚህ አውሮፓ ተምሮ የመጡ በአካዳሚክ ዕውቀት የላቁ ሰዎች ኢትዮጵያ ላላወቁ የኢትዮጵያን ህዝብ ላላወቁ የህዝቡን ፍላጎት ላላወቁ በወጣትነት ዘመናቸው ውጪ ወጡ። አንዱ ከወለጋ መጣ፣ አንዱ ከትግራይ መጣ፣ አንዱ ከባሎ ከሸዋ ምናምን መጣ። የፈረንጅ ባህልን ለብሶ ልባቸው ውስጥ ከቶ እዚህ ሲመጡ የኢትዮጵያ አርሶ አደር የኢትዮጵያ ነጋዴ ተማሪ ምሁሩ ምን እንደሚፈልግ ጨርሶ አልተረዱም። ከፈረንሳይ መጣ ኢትዮጵያን በፈረንሳይ ልክ ከአውሮፓ መጣው ከአሜሪካ መጣው ደርግሻ ደግሞ እዚህ በኖረችበት ቦታ ጠመንጃውን ይዛ መተኮስ ትችላለች አረባካችሁ ትላለች። ማይሶንና ወዝሊ ገብቶ ደርግን ያስተምራሉ። ማታ ማታ ማርክሲዝም ሌኒኒዝምን መንግስቱን ጨምሮ ሁሉንም ያስተምራሉ። ሲወጡ ደግሞ እንትን አንደኛ ማይሶንና ኢህአፓ ኢርስ በርስ መሰማማት አቃታቸው መደማመጥ አቃታቸው። የውንጌት ትምህርት ቤት ተማሪዎች ናቸው። በአውሮፓ በአዲስ አበባ በአሜሪካ ፍሎንቶኑ ተማሪዎች ናቸው። አውሮፓ የምትፈልጋቸው ማለት ነው። አውሮፓን ይለውጣሉ ተብሎ አፍሪካን ይለውጣሉ ተብሎ እዚህ ሲመጡ ኢትዮጵያ የሚባለው ረስቶ አሜሪካን አስመሰሉና ፍጅቱ ተካሄደ። የአፓቱክስ ጀመረች። ይሄ ነው ታደር በጠመንጃ አባረራሉ አለ። ደርግ ደግሞ ሌላ ሙያ የለው መተኮስ ነው። ጥቂት መምህራኖች ምሁራኖች አልተደመጡም እንጂ አረ ወታደሩ እኮ ቱክስ ይችላል። ትንሽ እንግዲህ ወደ ታሪክ እንዳያዘነብል እና ምንድነው ማዞር እያልኳለሁት በ53 ተጀመረው በደም አለቀ። 66ቱም በደም አለቀ። ነጭ ሽብርና ቀይ ሽብርን ታቃለ። 83ቱም ሲገባ ተመሳሳይ ሆነ። በ83 ከሶስት ቦታ ተገናኙ ሰዎች። ከጫካ የመጣው አሸናፊ የማጺ ኃይል ገባ። ኦነግም ከጫካ ነው። ምንም እንኳን ምድር ይዞ በድል በወታደራዊ ድል ባይቀናውም እሱ መጣ። እስር ቤት የነበረው ህዝብ ወጣ። ቋንቋ ለቋንቋ መግባባት አልቻሉም፣ መሰማማት አልቻሉም። ስለዚህ አሸናፊ ኃይል ኢህአዴግ ትንሽ ጊዜ ከኦነግ ጋር ሄዳ በመጨረሻ ላይ ብቻውን ቀጠለ። የህገ መንግስትም የኦነግ ተሳትፎ ቢኖርበትም በርካታዎቹ ህግ ወይክነንም ስለወግጣ እስከዛሬ ደረሰ። ለ27 ዓመት ይሄ ህግ ላይ ስምምነት ሳይደረግ መሰማማት ሳይደረግ ገዢው ኃይል በጉልበት እየገፋ ህጉን በፈለገበት ቦታ እየበጣጠሰ ለምሳሌ ሶማሌ ውስጥ እና አዲስ አበባ ውስጥ የቤት ምርጫ ተካሂዶ ነበር። ምርጫ አገር አቀፍ ነው። አንድ ኢትዮጵያ ምርጫ በየአምስት ዓመቱ በአገር አቀፍ ይካሄዳል። የሶማሌና አዲስ አበባ ድሬዳዋ ምርጫ ተደረገ። ለምክር ቤት እንኳን እንደዚህ አይነት እናቆያለን አልተባለ። የሌሎች አካባቢዎችን አካሄዱ። ጠቅላይ ሚኒስትሩ ወሰኑ፣ ካቢኔ ይወሰን፣ ጠቅላይ ሚኒስትሩ ይወሰን። የአዲስ አበባ 6 ወር አንድ ዓመት ቆይቶ ነው የሶማሌና የአዲስ አበባ ምርጫ የተካሄደው። ያ ታልፎ ወዲህ ሲመጣ ዘመን ሲለወጥ ፓርላማም ሁኔታውም ተለውጦ አሁን ያለንበት ቦታ ላይ ስድስተኛው ምርጫ ላይ ሲመጥ ችግር ተፈጠረ። ምንድን ነው እያልኳለሁት የኢትዮጵያ ገዢዎች ከንጉሠ ነገሥት ጀምሮ እስከ ዛሬ ድረስ የአገዛዝ ሲስቴማቸው በብዙ አልተለወጠም። የቅርጽ ለውጥ ነው። ከሞናርክ ካላገዛዝ ወደ ደርግ አገዛዝ ሶሻሊዝም፣ ከዛ ደግሞ ወደ ሪፐብሊክ ነበረ ወደ ፌዴራሊዝም መጣን እንጂ ይዘቱ አንድ ነው። ህጉን ለላሙና ለእይታ ለሸው እንጂ አያከብሩትም ገዢዎቹ ያላከበሩት። ለምሳሌ አሁን የዚህ ህገ መንግስት አለመከበሩን ብዙውን ጊዜ እርሶ በጥብቅናም ሲሰሩ ስለነበረ ነው። እና የህገ መንግስት የበላይነት የህጎች ሁሉ የበላይ ነው፣ ማንም ሰው ለዚህ ህግ ተገዢ መሆን አለበት፣ ማክበር አለበት፣ ማስከበርም አለበት ይላል። እና ምን አዩ እርሶ ለምሳሌ ምን ያክል ተተግብሯል የሚለውን እንይ። ለምሳሌ አሁን ባለፈው ከ2006 እስከ 2010 ለውጥ እስከሚመጣ ድረስ ወደ 600 የሚቆጠሩ ኢትዮጵያኖችን ዘር፣ ሃይማኖት፣ ባህል ምንም ሳላይ ጥብቅና አገልግሎት ሰጣቸው ነበር። አልፎ አልፎ ዳኞች ጠንክሮ ህግን ተመርክዞ የሚሰሩ አሉ። ሌሎች ደግሞ ትእዛዝ በሚመስል መልክ የሚሰሩ አሉ። ቆሻሻውና በጣም አስቀያሚው ነገር ፍርድ ቤት ነፃ ብሎ የለቀቀውን ሰው ዋስትና ጠብቆለት ገንዘብ ተከፍሎ ውጣ ያለውን ሰው ፖሊስ አይለቅም። ጠቀበው ዋሪዮ የሚባሉ የ80 ዓመት ሽማግሌ ነበሩ። በጸረ ሽብር ተከሰሱ። እኔ ነኝ ጠበቃቸው። 4 ወር ስሞላ 120 ማለት ነው። በሽብር መከሰስ ስላልቻሉ 7000
ከፍሎ በዋስ ውጣ ተባለ 7000 ከፈልንና ሄድ ይሄ አሁን 2008 2009 አካባቢ ነው እንብ ተባለ አቃቢ ገደን ፌደራል አቃቢ ገደን ፌደራል ፖሊስን አዘዘ ፌደራል ፖሊስ የመጀመሪያውን ትዛዝ ተቀበለ አልፈጽማለ ተመልሰን ሄድ እንደገና ደብዳቤ ሰጠን ደብዳቤ ተቀብሎ መልስ አልሰጣለ በመጨረሻ ለውጥ ሲመጣ ነው ተዋሽ ማግለ አሁንም ይሄ ነገር ቀጥሎ አሁን በዚህ በለውጥ ውስጥ በርካታዎቹ ሰዎች ፍርድ ቤት ዋስ ማብት ተጠብቆ ፍርድ ቤት ዋስ ማብት ተጠብቆ ፖሊስ አለቀምላል ይሄ ማለት ምን ማለት ነው አንቀጽ 9ን ብቻ ሳይሆን አጠቃላይ ህገ መንግስቱን ያከበረ አይደለም ማለት ነው መንግስት ህገ መንግስት ስታከብር ለወዳጅ ለጠላት አይደለም ለምትጠላው አይደለም ለሁሉም እኩል መሆን አለበት ግንባር ቀደም ህገ መንግስቱን የማክበር ኃላፊነት የሥራ አስፈጻሚ የፓርላማ የህግ ተርጓሚ ክፍል ነው ህግ ተርጓሚ ክፍል የሰጠውን ትዛዝ አስፈጻሚ ካላስፈጸመ ህግ መውጣቱ ትርጉም የለውም ማለት ነው። አሁን ይሄ ህገ መንግስት ወደ 25 አመት ቆይቷልና እንግዲህ ከወጣበት ጊዜ ጀምሮ የህገ መንግስት የበላይነት ብዙ ጊዜ ሲነገር እንሰማልና በፓርላማም በሌሎች አካላትም ጭምር ማለት ነው እስከታች በአስፈጻሚው አካል አካባቢ የህግ መንግስት ጥሰት አለ ሲሉ ሰማውና ምንድነው መሰለኝ ለምሳሌ ምን ያክል ያከብሩታል አስፈጻሚዎቹ ወይም ከላይ ጀምሮ እስከታች ድረስ ያሉት ህገ መንግስት ቀደም የንግስ ዘውዲቱንም ስላነሱት እኛ ልንመረጥ ህገ መንግስት የሚያወጡ ኃይሎች ፕሮፌሰር መስፊን ወልደማርያም ነፍሳቸውን ይማርና ፓርቲ የለም ይላል በኢትዮጵያ ውስጥ የሆነ ስብስብ ቡድን ነው ያ ስብስብ ቡድን ደግሞ ክሊክ በክሊኮች ስለሚመራ ፓርቲ አይደለም ይላል የዛ የክሊኮቹ እንደም ነው የምትፈጽመው ፓርቲዎች ለ50 አመት እኔ የወዝ ሊግ አባል ነበርኩ በደርግ ጊዜ አጽምን ዶክተር ሰናይ ሊክስ ከመሞቱ ድረስ የወዝ ሊግ ነበርኩ ከዛ ቢዮታይ ሰደስ ያሳደደን ጣፋንና ወደ ሊማ ያገባል ዳግም የኦሮሞ ፌደራል ኮንግረስ ነው ከዛን ጊዜ ጀምሮ ያንዳንዱ ፓርቲ የራሱን ውስጥ ደንብ ያከብር ዛሬም ድረስ የፓርቲ ውስጥ ደንብ ማለት ለአገር ህገ መንግስት እዚ ነው የምትለማመደው የቤት ውስጥ ደንብ የፓርቲ ስራ አስፈጻሚ የራሱን ህግ ያከብራል ወይ ይሄን ህግ ማክበሩ ከተለማመደ አጋጣሚ አገር የመምራት እድል ሲያገኘው ችግር የገጠመው ህወሓት ኢህአዴግ በ91 92 ዓመተ ምህረት ህወሓት ውስጥ ችግር ሲፈጠር መላ ኢትዮጵያ ሲናወጥ የህወሓት ወሳኝ ሰዎች 30 ስራ አስፈጻሚ ድምጽ ሲሰጥ 18 ለ12 ሆነ 12ቱ የጠቅላይ ሚኒስትር መለስ ዜናዊ ነው ነፍሳቸውን ይማር በህወሓት ገደም በፓርቲው ገደም ተሸንፏል ዴ ልክ ዘውዲቱ ቅድም እንዳለችው እንትኗል በቃ ህዋቶች ምንም ማረግ አንችልም ታሸንፈናል 12 ለ18 12 ለ18 ዴ አለ ልክ ንግስት ዘውዲቱ ከስንት ዓመት በፊት እንዳለችው የኛ ፓርቲ ገደም የኛን ጥቅም እስከነካ ድረስ አይሰራም አለ ስለዚህ ግማሹን አሰረ በል ጠቅላይ ሚኒስትር መለስ ዜናዊ ኦፊሻል በሰነድ ያለ ነው ግማሹን አሰረ ግማሹን አስፈራራ ከ18ቱ ግማሹ ይቅርታ ጠይቆ ገባ አሁን ስማንሳት ጥሩ አይደለም እንጂ ግማሹ ደግሞ በጃዙር ገባ ጥቂት ሰዎች ብቻ ቀሩ እንዴ ያሉት ህግ የህወሓትን ህገ መንግስት ናደ ማለት ነው የራሱን የቤቱን ህግ ያላከበረ ፓርቲ ያገር ህግ ያከብር ህወሓት ማለት በኢህአዴግ ውስጥ ወሳኝ ነው ስለዚህ ይሄ ነገር ገብቷል እያንዳንዱ ፓርቲ ዛሬም አሁን 100 ምን 200 ከስንት አንድ ፓርቲ ነው የራሱን ደንብ የሚያከብረው ከጥቃቅን ደንብ ጀምሮ የለም ክሊኮቹ ወይም ደግሞ የፓርቲ ወሳኝ ሰዎች የሚባሉ አሉ እነሱ ካልተቀበሉ ምንም ነገር ቢያደርግ ጉልበት የለው ስለዚህ ምንድነው መንግስት ከዚህ ፓርቲዎች የመለጨ ስለሆነ በተለያየው አሁን ያለው ፓርቲዎች ስለሆነ ኤልን ህገ መንግስት ምን ህገ መንግስት አንቀጽ 9ን አከብሩ ለምሳሌ አሁን ህገ መንግስቱ አንቀጽ 9 ንዑስ አንቀጽ 2 ላይ ማንኛውም የመንግስት ባለስልጣን የፖለቲካ ድርጅቶች ይሄንን ህገ መንግስት የመጀመሪያው ማክበር ሁለተኛው ማስከበር አለባቸው ነው የሚለውና እርሶ ካሉት ሐሳብ ጋር ነው ሌሎች ሐሳቦችም እንዲነሱ ፈልጌ ነው አው ጠቅበክ ወይ ለምሳሌ ኢህአዴግ የሚባል አሁን ብልጽግና የሆነው ፓርቲ ኢህአዴግ ነው ኢህአዴግ ውስጥ ወሳኙ ህወሓት ነው። ይሄም ህገ መንግስት ህወሓት ይባላል። ነገር ግን ያው በማዕቀፍ ውስጥ ስለወጣ በወቅቱ በነበረው በግድም በህግም ህወሓት ብቻ ሳይሆን ያጸደቀው በዘመኑ አገሪቷን ይወክላል የተባሉት ናቸው። ሁለት ፓርቲዎች ነበሩ። ህዝብ ተወካዮች ነበሩ። ስለዚህ ይሄን ህገ መንግስት ራሱ ያጸደቀው እንደውም የሱ ህገ መንግስት ነው የህወሓት ደንብ ነው ተብሎ የምታመን ህወሓትን በአሁኑ ጊዜ ሊያከብር አልቻለም። ምንድነው የተፈጠረው? ህገ መንግስት ሲወጣ የቃላት መሻሻል
የትርጉም መሻሻል ከጊዜ ጋር የሚሄድ የማይሄደውን ለመለየት ህገ መንግስት በመሰረቱ ትርጉም ካልተሰጠው ህገ መንግስት አይደለም። ሌሎች ህጎችና ህገ መንግስትን ልዩ የሚያደርገው ህገ መንግስት በየጊዜው የህግ ትርጉም የህግ መሻሻል እየተደረገ ይዳል በየነጋጠባ ይሻሪው ሌሎች አዋጆችን አምና ይጣዝ አድሮ ሊሻር ይችላል ሁለተኛ ሶስተኛ ዓመት ሊሻር ይችላል። ይሄ ህገ መንግስት እንግሊዞች በ1912 ነው የጀመሩት ህገ መንግስት ትርጉም የህገ መንግስት መሻሻል። በጣም ዘመናዊ በሆነ ሁኔታ ደግሞ አሜሪካኖች 1802 ላይ ነው የህገ መንግስት ትርጉም አለ። ህገ መንግስት ማለት ህገ መንግስቱ ሲወጣ ያልሸፈናቸው ያላያቸው ክፍተቶች ሲፈጠሩ እንዲህ አይነቱ ህገ መንግስት ለመተርጎም አማራጮች አሉ። በፍርድ ቤት የሚያስተርጉሙ አሉ። የህገ መንግስት ውሳኔ የሚሰጡ አሉ። የፖለቲካ አካሎች ህግ የሚሰጡ አሉ። አሁን ኢትዮጵያ ህግን ስታወጣ የህገ መንግስት ትርጉም አስቀምጣለች። ፌዴሬሽን ምክር ቤት በኢትዮጵያ በዚህ ህገ መንግስት ላይ የሚፈጠረውን ችግር እሱ ይተረጉማል ተብሏል። የዛን ጊዜ ሰዎች ዛሬ ያሉ አሉ የሌሉ አሉ። ህገ መንግስቱ ግን በህይወት አለ። ስለዚህ አሁን ምርጫ ስድስተኛ ምርጫ ሲደርስ ኮቪድ የሚባል ጦስ መጣ። አሜሪካን ወደ 200 ሺህ ሰው ገደለ። ዓለምን አርበተበተ። አሁን እንደ ኮቪድን ለምደናል ትንሽ እንትን ብለናል። አንድ ወር የምንቆይ አልመሰለ። ስለዚህ መንግስት በፖለቲካ ጥቅምም ሆነ በምን ይሁን ይሄን ነገር ማሻገሉ ለኔ ለቀድና ኢትዮጵያኖች የግድ ነበር። አሁን ተለምዷል ምን ማድረግ ይቻላል። ስለዚህ ህገ መንግስቱ ይሻሻል ቢሻሻገር ሲባል ምንድን ነው የሚደረገው? በህገ መንግስቱ ላይ በተቀመጠው መሰረት መቼ ከዛሬ 25 ዓመት 27 ዓመት በፊት ወጣው ህገ መንግስት መሰረት ምን ይላል ሲባል የፌዴሬሽን ምክር ቤት ትርጉም ይሰጣል። ይሄንን ተከትሎ ፓርላማው ወደሚመለከተው አካል ቀርቦ ሁሉንም ሰው ማስተሳሰብ አይቻልም። በህገ መንግስቱ ትርጉም ምን በህገ መንግስቱ አወጣጥ ጉዳዩ የሚመለከታቸውን አንኳር አንኳር ሰዎች ለምሳሌ ፌደራል ጠቅላይ አቃቢ ህግን፣ ፌዴሬሽን ምክር ቤትን፣ የህግ ሊቀለቃውንቶችን፣ ፌደራል ጠቅላይ ፍርድ ቤትን በዘመኑ ከህገ መንግስቱ ረቂቅ ጀምሮ እስከ ህገ መንግስቱ ፍጻሜ ድረስ ለምሳሌ እንደ ተስፋዬ ህብሶ አይነቶች እነዚህ ተገኝቶ ምን ይደረጋል ሲባል አራት አማራጮች ቀርቡ። ከአራቱ አማራጮች ህገ መንግስት ትርጉም ተፈለገ። ከዚህ ውጪ ይሄ ህገ መንግስት እስካልተሻረ ድረስ ይሄ ህገ መንግስት ይለውጣለው የሚል ሰው በህግም በግድም ይሄን አደርጋለው የሚል ነው። በህግና በግድ ደግሞ አብሮ አይሄድም። እሳትና ጭድ ናቸው። በግድ በህግም አደርጋለው ካልክ ይሄን ህገ መንግስት በሙሉ ጥሳል ማለት ነው። በህግ መሰረት ህግ ደግሞ ዋናው ይሄ ነው። ምንድነው የሚለው ህገ መንግስት? ፌዴሬሽን ምክር ቤት አለ። ኢትዮጵያ ብቻ አይደለችም በፖለቲካ ተቋማት ህገ መንግስትን የምትተርጉ። ሶሻሊስት አገሮች በሙሉ ይሄው ሶስት አይነት ነው ያለው። ከሶስቱ የኛ መንግስት ነው እስከምሻሻል ድረስ ለወደፊት በፍርድ ቤት የህገ መንግስት ትርጉም ሊቋቋም ይችላል። አሁን ተጨባጭ ሁኔታ ያለው ይሄ መንግስት ጥሩም ይሁን መጥፎ ህገ መንግስቱን ለመተርጎም ባለው ሁኔታ አውዱ በሚፈቅደው ተርጎም ህገ መንግስቱ ዕውቅና በሰጠው ተው ህገ መንግስቱ ዕውቅና በሰጠው። ከዚህ ውጪ አሁን አንዳንድ ሰዎች ቅድም እንዳልኩት መስማት አይፈልጉ ይሄ ህገ መንግስትን ያነባሉ። እንዳልኩ ወደ 700 አንቀጽ አለው ሲተነት ነው ማለት ይሄን አንቀጽ 9 ደግሞ ፍለፊት ያለው ማንኛውም አሰራር ከዚህ ህገ መንግስት ውጪ ከወጣ ይላል። ህገ መንግስቱ ግን ህገ መንግስት በሚቸገርበት ጊዜ ህገ መንግስት ትርጉም ያልተጠው ሲሄድ ወዴት እንደምትጠት አመልክቷል። ፌዴሬሽን ምክር ቤት በጠቅላይ ፍርድ ቤቱ በህግ ባለሙያዎቹ በህግ አስተማሪዎቹ በዩኒቨርሲቲ ተደርገው ባለማቀፍ ይሄ ሲባል እያንዳንዱን ፓርቲ እያንዳንዱ ፖለቲከኛ መጋበዝ አይቻልም። ሊጋበዝ ይገባል። ሁሉንም ብትጋብዝ ደግሞ መሰማማት ስለሌለ መስማማት አይችልም። ስለዚህ ምንድን ነው የሚሆነው? ይሄ ከመስከረም 25 ከመስከረም 30 በኋላ ህገ መንግስት የለም የሚሉ ሰዎች ለምሳሌ ከዚህ ጋር ቀጥታ ነው የሚላተሙት። እዚህ መንግስት እዚህ ህገ መንግስት ላይ ይሄን አይነት የምርጫ ዘመኑ ሲያልፍ እንደ ሽግግር መንግስት ይቋቋማል፣ ባላደራ መንግስት ይቋቋማል አይልም። ምንድን ነው የሚለው? ፌዴሬሽን ምክር ቤት ትርጉም ይስጥ ነው የሚለው። ስለዚህ ይህን ህገ መንግስት አስፈጻሚዎችም ተፎካካሪዎችም ካላከበሩ ምልአተ ህዝቡ ግን 110 ሚሊዮኑ ህዝብ ለህገ ልቦናም ለህገ ምጎናም ለህገ ልቦናም ሆነ ለዚህ ለተጻፈው ህግ መገዛት አለባቸው። በነገራችን ላይ ይህን ህገ መንግስት ይሄ አብዮታዊ ዲሞክራሲን 27 ዓመት ተጠቅጥቆ እንደ ኮሶ የሚጋተውን ያህል የገዢ ፓርቲ ካድሬዎችም ሆነ ህዝቡም ይሄን ህገ መንግስት አላስተማሩ። አሁን 9 ክልሎች 10 ክልሎች ህገ መንግስት አላቸው። አሁን የኦሮሚያን ክልል ህገ መንግስት እኔ ጠበቃ ሆኜ 10 ዓመት በጥብቅና ስሰራ ፓርላማ ሆኜ ማግኘት አትችልም። ይሄ የኦሮሚያን ህገ መንግስት እኮ ነው። ሰርፕራይዚንግ ትግራይ ግን በተለያየ ስራ ጉዳይ እጄ
በትላንሽ ወራዶች ሁሉ ታገኛል በጊዜ የተጻፈውን ትግረኛው ይሄ የህገ መንግስት ራሱ በእያንዳንዱ ወራዳይ ሁለት ሶስት ቢገኝ አልተረደም ህዝቡ ህዝቡ እነዚህ በጣም የሚናገሩ ሰዎች በሚዲያ የሚያስተላልፉት ነው እንጂ ህገ መንግስት መጣስ ማለት ምን ማለት እንደሆነ ይሄን ህገ መንግስት አላስተማረም የነበረው መንግስት ዛሬ መሁን ሌላ ሌላ የራሱን ፓርቲ ፍልስፍና እንጂ ህገ መንግስቱ እንዲለ ይሄ ህገ መንግስት ዲሞክራሲ ነው አይደለም አይደለም እስከምሻር ድረስ ተፎካካሪ ፓርቲ ገዢ ፓርቲ ማክበር አለበት ገዢ ፓርቲ ካላስከበረስ ምንድን ነው የሚሆነው ጉልበት ካሳየስ ምንድን ነው እኔ በኦሮምኛ ቡር ባይ ኤ መራቴ የሚል ነገር አለ ብዙ የተማረ ብዙ አበደ ነው ብዙ የተማረ ሰው ብዙ አበደ ምክንያቱም በኢትዮጵያ ውስጥ በዓለም አቀፍ ደረጃ ምንድን ነው አይኩ ሲመዘን አውትስታንዲንግ የሆኑ ልጆች የኢትዮጵያን ችግር መፍታት አይችሉም እኔ አሁን 50 ዓመት ምናምን ገበሬ ውስጥ ነው ኖር አሁን 65 ነው በ50 ዓመት ገበሬ ውስጥ ኖር እዚህ መጥቼ ከዶክተሮች ከኢንጂነሮች ከፕሮፌሰሮች ጋር መጫወት አልቻልኩም ጫታ አይችሉም እንግሊዘኛ ከፈረንሳይ ጠቅሳል ከዛ ይጠቅሳል አይገባም ለወንድሙ እኔ ገበሬ ልጅ ነው ገበሬ ጋር ስትገባ አንተ ቦት ለብሶ ይሄ ኮንጎ ጫማ የሚለብሰው ዓለም እንስሳ ታሪክ ተነትንላል ገበሬ ያለው ለምሳሌ የዓመቱ አንዴ ላቋርጠው እስኪ ውይይታችንም ይቀጥላል ዋይ መስመር ላይ ያለው እርሶም ሀይ ቆንጮ የተከበራችሁ ተመልካቾቻችን በ0115511028 በመደወል እንዲሁም በ0115549126 በመደወል ጥያቄውም አስተያየትም ልታጋሩን ትችላላችሁ ሄሎ ደዋይ ሄሎ ይሰማል ይቀጥሉ እሺ ከኦሮሚያ ክልል ወለንጭቲ ከምትባል ከተማ ነው መደውለው እሺ ምስራቅ ሸዋ እና ወለንጭቲ ከተማ ማለት ሁለት ቀበሌ ያላት ከተማ ነች እሺ እና የቀበሌ ቤት ነው በፊት እንግዲህ በሁለት ንግድ ቤት መስራት አይቻልም ተብሎ መሬት እርሻ ነበረን እርሻችንን ተነጥቀን በዚህ በቀበሌ ቤት ሰርተን እንተዳደር ደርግ አድርጎ ነበረ እና በዛን ጊዜ 5 ብር ነበር የምንከፍለው አንቀጽ 4767ን አቶ ወንድሙ ይሳ እንዲያብራሩልን ፈልጌ ነው እኮ ከህገ መንግስቱና ከርዕሰ ጉዳዩ ጋር ተዛማጅነት ያለው ርዕሰ ጉዳዩ የህገ መንግስት የበላይነት ስለሆነ ከዚህ ጋር ያያዛል ወይ ህገ መንግስቱን የበላይነት እንዲነግሩን ነው አሁን እኮ አንቀጽ 4767 የተወሰነ ውሳኔ አለ ስለ ቀበሌ ቤት የትርፍ ቦታ ቤቶች ሁኔታ አዋጅ ቁጥር 4767 እሺ አዎ ስለዚህ አሁን እኛ በዚህ ከተማ ውስጥ ሁለት ቀበሌ ነው ያለው ይያለው በኪራይ ቤቶች መተዳደር ያለባቸው አንድ ቤት ነው እዚህ ከተማ ውስጥ ያለው እሱም እዛው በኪራይ ቤት እንዲተዳደር ተደርጎ ሌሎቹ በቀበሌ ስር የደከሙ ናቸው በእንጨት የተሰሩ 90-80 ዓመት ያላቸው ቤቶች ናቸው እኛው አድሰን ነው ነፍስ ዘርተንባቸው እየኖርንባቸው ያለ ነው ስለዚህ ምን አደረገ ቀበሌው ያስተዳደረን እስከ 2012 እንኖር ነበር 2012 ላይ እስከ 11 ቀበሌ ነበር 2012 ላይ ግን ምን ተደረገ ከቀበሌ ወደ መዘጋጃ በምን ሂሳብ እንደሆነ አላውቅም ሪፎርም የገባች ከተማ አይደለችም የደከመ ኑሮ ነው የምንኖረው ሰርተን ምን ነበር እስኪ ጥያቄውን አጠራ አድርገው እስኪ ምንድነው መጠየቅ የፈለጉት ነው ሂደቱ በጣም ረጅም ስለሆነ መጠየቅ የፈለኩት የቀበሌን ቤት መዘጋጃ ወስዶ ከ5 ብር 700 800 ብር የማድረግ መብት አለ ወይ እንደፈለገ እስቲ ይሄንን ጥሩ በጣም ጥሩ እናመሰግናለን ስለደወሉልን የቀበሌ መስተዳደር ማንኛውም መንግስት አካል ህገ መንግስቱን ማክበር አለበት ይላልና እንደፈለጉ መተርጎም መለወጥ ይችላል ወይ ሚል ነው የሳቸው ጥያቄ በኋላ ላይ ልንመጣበታለን አናው ነገር የዚህ ህገ መንግስት ትልቁ የኢትዮጵያ ህዝቦች የሚተዳደሩበት ነው የህገ መንግስት ካልተሻረ ድረስ ደግሞ ሁሉም ሰው ይሄንን ማክበር አለበት ምንም ይሁን ምን ሚል ነው ሲያነሱት የነበረውና ልክ አንድ ሰው ሲታመም ሆስፒታል መሄድ እንዳለበት የዚህ ህገ መንግስት ደግሞ ህመሙ ኮቪድ ሲመጣ ታወቀና ምን ይደረግ ሲባል ወደ ፌዴሬሽን ምክር ቤት ሄደ ነው የርሶ ታኒ ቅድም ያነሱት እና ኢትዮጵያ ውስጥ መሰማማቱ መደማመጡ ብዙም አልተለመደም ነው ይሄን ህገ መንግስት ለማውቅ ደግሞ እድሉም ብዙ አልነበረም ነው የሚሉትና ይሄ ምን አመጣ ምን ችግር አስከተለ የሚለው ነው እንዴ እንዳልኩ ነው ይሄን ህገ መንግስት አለማውቅ የኢትዮጵያ ህብረተሰብ የሰማና ብሔረሰብ ቅንብር ነው ከዛ በላይም ሊሆኑ ይችላሉ ከዛ በላይም ሊሆኑ ይችላሉ እሺ ይሄ ሰማናው ብሔረሰብ የአንድነት እሴት አለው ጠንካራ ያለ አንድነት እሴት አለው የኢትዮጵያ ውስጥ የገጠመው ውጊያ በሙሉ በጋራ ተሳትፏል ኢትዮጵያ ውስጥ መጣው ረሃብ ሁሉ በጋራ ተሳትፏል ከወሎ ጀምሮ ወሎ ትግራይ ሲራብ መላ ኢትዮጵያ ህዝብ እርዳታ አድርጓል ጦርነቶች ሲመጡ ተሳትፏል የጋራ ትልልቅ እሴቶች እንዳላቸው ሁሉ የየግል የየባህሪ ያላቸው እንዳልኩ ከንዋይ ልጆች ጀምሮ
የኒዋይ ልጆች ለውጥ ማለት ገርማ ሜኒዋይ አሜሪካን ተማረ አሜሪካ ጭንቅላት ውስጥ ይዞ መጣ ገብቷል ወርቅን የሚባል የደህንነት ኃላፊ እዚህ የነበሩት ደግሞ ከጃንዌ ጋር ሆኖ አውሮፓ ቀመስ ነው ጀነራሉ ይሄ ነው እነዚህ ሰዎች ለውጡን ለማምጣት ሲፈልጉ በአውሮፓ ስታይል ነው ምንድነው የኢትዮጵያ ገበሬ 85 ከመቶ እንደውም ያኔ ወደ 90ም ሊጠጋ ይችላል ጎንደር ጎጀም አርሲ ባሌ ምንድነው ካልቸሩ ለምሳሌ አን ኦሮሞ ሻውሮሞ አለ አርሲ ኦሮሞ አለ በጣም የጋራ ነገር አለ የሚለይበት ነገር አለ ከቋንቋ ልዩነት ጀምሮ ማለት ይሄን ምንድነው ባጭሩ መሰማማት የማይችሉት የኢትዮጵያ ፖለቲከኞች የኢትዮጵያን ህብረተሰብ የልብ ትርታ አላዳመጡም እርስ በርስ መልተደማመጡ ይያልኳለት የየራሱን ቤት ህግ ያላከበረ ፖለቲከኛ ያገረቷን ይጋ ከብር የየራስ ቤት ማለት ምን ማለት ነው ምንድነው ካወጣንበት ቤት አባትናት እንዴት ነው ያሳደጉ ታላቅ ይከበራል ሰው መግደል ወንጀል ነው ነውር ነው በኔ እድሜ ያሉ ሰዎች የሰው ገንዘብ ወስደ ቢትገባ እግዚአብሔር ስትሞት ይጠይቃል ስለሚባል እየፈራ ነው ጉራቀኛ አይተ እና ምንድነው እንዳልኩ ሶሻሊዝም የሚባል ሲመጣ የተፈጠሮ ህግ ተሻረች ዛሬም የተፈጠሮ ህግን የማያከብሩ የኢትዮጵያ ፖለቲከኞች በአምሳ ስልሳ ዓመት እግዚአብሔርን የማያምኑ በጣም ቁጥሩ በርካታ ነው ራሳቸውን አያምኑም ማለት ነው ተፈጥሮን አያምኑም ማለት ነው ተፈጥሮን አያደንቁም ማለት ነው እንደሚሞትም አያውቁም ገብቷል አሁን 69 68 ሁለት መንግስት ነበር በኢትዮጵያ 69 እስከ 70 የኢህአፓ መንግስትና የደርግ መንግስት ልክ 2012 ለውጡ ሲመጣ 2011 እና 12 እኔ ይሄን ነበር በየሚዲያው ተመልሶ መጣ በ40 ዓመት ሁለት መንግስት ሶስት መንግስት አለ ቤተ መንግስት ያለው መንግስት ደካማ ይሁን አምባገነን ይሁን ምን ይሁን ተፎካካሪ ፓርቲዎች ለዚህ አካል ለጋራ ደህንነት ስሉ ለህዝቡ ሰላም ስሉ የማይዋጥላቸው ነገር ማዋጥ ነው በዚህ ህገ መንግስት ላይ ተመርክቶ ህገ መንግስቱ ያስቀመጠው ክንኒ ምንድነው ህገ መንግስቱ ቻሌንጅ በገጠመው ቁጥር በዚህ መዳኒት ዘዛል ያዘዘለት መዳኒቱ ይሄ ነው በዚህ መዳኒት ሲሄድ እንኳንስ 100 ፓርቲ ያለበት 70 ፓርቲ ያለበት ሌላም ፓርቲ መግባባታችን ኢቭን የገዢ ፓርቲ አባሎችም በተጨባጭ እንደምናየው ላይክ ባቡ ይችላል ማጆሪቲ ነው ግን ማጆሪቲ ስለ በአውዱ በየዘመኑ በህግም በግድም ተጽዕኖ ፈጣሪ ይሆን በህግም በግድም ለምሳሌ አሁን እና ትሌ ታይልና ነቀነኒሳ በህግ ነው ተጽዕኖ ፈጣሪ ይሆን ፖለቲከኞች ጋር ግን ከመቶ አንድም በህግ ተጽዕኖ ፈጣሪ የለም ብታገኝም ብትፈልግም አንድ ሁለት ነው የምታገኘው ቀሪው ቋንቋ በግድም በህግም ይሄን አደርጋለሁ ነው ሁለተኛ ደግሞ በንጉሱ ጊዜ የነበሩ ፖለቲከኞች ለምሳሌ ጀነራል ዋቆ ጉቱ ምታነጻ ከኃይለስላሴ አገዛዝ ጋር ይዋጋል ይታገላል በጣም ትልቅ መሪው ነበረው ይሄን መንግስት ከቻልን እንገለብጣለን ካልቻነ ግን በልጅ ልጆቻችን ለውጡ ይመጣል ቀስ ብሎላል ዳውኖቹ ጓ በግድም በህግም ዘንድሮ ይሄ ይሆናል አሁን የህገ መንግስት ላይ ገጠመን ይሄ ነው ኮቪድ መጣች ኮቪድ ማለት አሜሪካን አውሮፓን አንቀጠቀጠች ናት ኢትዮጵያ መርበት በተጀመረ ትክክልም ነው ምንድነው የሚደረገው ሲባል ህገ መንግስቱ ሲፈለግ ፌዴሬሽን አለ በዚህ ሰራ ተባለ የተዘጋጁ ኃይሎች አሉ ደግሞ በግድም በህግም 2013 አራት ኪሎ ቤተ መንግስት እንገባለን ብሎ እግዚአብሔርን ፍቃድ ሳይጠይቁ በኔ እድሜ ያሉ ሰዎች ማታ በሰላም አዋልከኝ በሰላም አሳድረን ላለ ጧት በጌታዬ በሰላም አሳደርከኝ ዛሬ መንገዱን ጨርቅ ሰውን ደግ አድርግልን ነው ምን ይሄንም ማቁ ሰዎች እንገባለን አሉ እግዚአብሔር አልተባበረም ገብቷልን ኮቪድ ተጠናከረ በቤተ መንግስቱ ያሉ ኃይሎች ይችን መስኮት ተጠቅሞ ፍቱን መድኃኒቱ ይሄ ነው አይሆንም ተባለ ከዛ ቀጥሎ የትግራይ ክልል የትግራይ ክልል የህገ መንግስት ከደደቢት በራ ጀምሮ እስከዛሬ ተሸክሞ የመጣው ሱን ይህንኑ ህገ መንግስት ይህንኑ አንቀጽ አልቀበልም አለ። ምርጫ ቦርድ በአገር ደረጃ አንድ ነው። ምርጫ ቦርድ ደግሞ በአሁኑ ጊዜ ኦሮምኛ አንድ ተረት አለ። ጉዳይ አንድ ሽምግልና ሲይዙ ሰው ይመጣል፣ ቁጭ በል ይባላል። ዋቆ የሚባል ሰው ከመጣ ያ ጉዳይ ያልቃል። ዋቆ ማለት ዋቃ ይሉታል ኦሮሞዎች። ዋቆ የሚባል እግዚአብሔር መጣ ከዚህ ማለፋት ሲምዝል ኦሮሞ የሆኑ ያሉ በዚህ ይገዛል። ኮቪድ መጣ ነው እያልኩ አለሁት። ኮቪዱ ሲመጣ ሰው ሁሉ መሰማማት አለበት። ይህም በሽታ እንዴት እናምል? 2013 አይደለም 2014 ምርጫ ይካሄዳል። ይሄን የባሰውን ችግር አሸንፈ ይሄ እንዳይነው እንደነገርኩ ከእግዚአብሔር ፍቃድ ውጭ እግዚአብሔር ኮቪድን እንዳዘጋጀ ያውቁ አብይም ምንም ማንም ነቢይ የለም አይደለም። ሁሉም 2013 ቤተ መንግስቱ ራሱን ጠብቀዋል። ከህዝቡ ጋር ድጋፍ አገኛሉ ብሎ ተማምኗል። ሁሉም ነው የሚተማመነው። ኮቪድ ሲመጣ መደንገጥ ነበር። እግዚአብሔር አለ፣ የተፈጥሮ ህግ አለ፣
እኔ ያሰብኩት እግዜር ካልፈጸመልኝ አልፈጸምም። ምን እናርግ ብሎ ተፎካካሪ ፓርቲዎችን በቤታቸው ገብቶ ይሄን ነገር የመከረ የለም። ገዢ ፓርቲም ቢመክርም ቀዳዳ አገኘ እዚህ ውስጥ። የህገ መንግስት ችግር ሲፈጠር ፌዴሬሽን ምክር ቤት ያውዘ። ፌዴሬሽን ምክር ቤት ገበሬውን፣ ሳይንቲስቱን ክፉ ስራ ብሎ ይዙ ነው ባለው ህገ መንግስታዊ ኃላፊነት አስተረግማለሁ አለ። ምን አለ ለአንድ አመት ለሁለት አመት ቅድም እንዳልኩት መሰማማት ቢኖርና ይሄ መጣ። እያንዳንዱ ተፎካካሪ ፓርቲ ኮቪድን እየታገለ ገዢ ፓርቲንም እየታገለ ታግሶ ቢሆን ይሄ እንዳይሆን መኢሶንና ኢህአፓ 69 እኮ ነው ደርግ ላይ ጥይት ተተኮሰ እስከ 68 አብሮ መጥቶ። እነዚህን ነገሮች ታሳቢ አድርገን እንግዲህ መሰማማትና መደማመጥ አለመኖር የብዙዎቹን የእርሶ በእርሶ ዘመን የነበሩትን ትርክቶች ነው ሲያነሱት የነበረው። የታሪክ ተሞክሮ የገርማሚ ንዋይ እና መንግስቱ ነዋ፣ የ1952-53 መፈንቅለ መንግስት ሙከራ፣ የ1966 አብዮት፣ 83 ደግሞ አለ። አሁን በለውጥ ሂደት ውስጥ ደግሞ ከሁለት ዓመት በፊት የነበረው ደግሞ ኢትዮጵያን ወደፊት ለማሻገርም የዚህ ነገር አለመኖር አለመሰማማቱ ወጣቶች ደግሞ በተለይ ትንሽ ትኩስ ኃይል የሚባሉት በትምህርት ጥቅስ ውስጥ ይቀመጥ የእነዚህን ሰዎች ሀሳብ እየሰሙ ወደ ሌላ ነገር መሄድ ዝንባሌዎችና አዝማሚያዎች ይታያሉና ምን ችግር ያመጣል የሚለውን ነገር እችን ጥያቄ እያሰላሰሉ ይጠብቁኝ። ተመልካች መስመር ላሉ የሚደውሉ ሄሎ፣ አብሮ ይስጥልን። ማን እንበል? አቶ አብርሃም ባላለ ከአዲስ አበባ። እሺ ቀጥሉ። ሁለት ጥያቄ ነበር ለአቶ ወንድሙ የህገ መንግስት ላይ። እሺ፣ አንደኛው ጥያቄ ህገ መንግስቱ የበላይ ህግ ነው ከተባለ የዓለም አቀፍ ህጎችንም ይደነግጋል እና እንደ አንድ ህግ ይጠቅሳቸዋል። ስለዚህ ICTR ከዓለም አቀፍ ህጎች አንዱ ICTR ነው። እዛ ICTR ላይ ምን ይላል? በስህተት የታሰሩ ሰዎች ኮምፐንሴሽን እንደሚከፈላቸው ይደነግጋል እና ኢትዮጵያ ውስጥ ከማስታወሰው ድረስ 2003 ላይ ባልተሳሳ የወጣ ረቂቅ ህግ ነበር፣ እዛ ውስጥ ተደንግጓል እና ይህን ከመፈጸም አኳያ ከህገ መንግስቱ በስህተት የታሰሩ ሰዎች አስረታቶ መጨረሻ ላይ ነጻ ያደረገው እና እንዲጠይቁበት ስነ ስርዓት አላየሁም። በእርግጥ የታየ ውጤቶች አሉ፣ እንዳልተከበራቸው አረጋግጫለሁ። አንደኛው ጥያቄ ነው። ሁለተኛው እዚሁ ላይ የህገ መንግስት የበላይ ህግ ነው ከተባለ የክልል ህገ መንግስቶች የሚጋጩ አሉ። ለምሳሌ የቤኒሻንጉል ጉሙዝ እና ሐረሪን መጥቀስ ይቻላል እና እነዚህ ህገ መንግስቶች ሲጸድቁ ከህገ መንግስቱ ይቃረናሉ ተብለው ቦይጭ ወይም ህግ አልባ አልተባሉም። እስተጋሪም እየቀጠሩ ነው እና ይህን ከማየት አኳያ እንዴት ይታያሉ? የህገ መንግስት የበላይ ህግ ነው ካለን በዝምታ ለምን ታለፉ? ይህን ጥያቄ ለማንሳት ነው። በጣም ጥሩ እናመሰግናለን ስለደወሉልን አቶ አብርሃም። ቅድም የተነሳው ጥያቄ አለ። ማንኛውም የመንግስት አካል ህገ መንግስቱን ማክበር ማስከበር አለበት የሚለው ቀበሌ ደግሞ እኛ ጋር መብቶችንን እየጣሰብን ስለሆነ ይህንን ማድረግ ይችላሉ ወይ የሚል ቅድም የተጠየቀ ጥያቄ አለ። አሁን ደግሞ ደዋይ ሁለተኛው የጠየቁት ህገ መንግስቱ የህጎች ሁሉ የበላይ ነው ተብሎ ክልሎች የራሳቸውን ህገ መንግስት ባወጡበት ወቅት የእነሱ ህገ መንግስት ከዚህ ህገ መንግስት ጋር መጣጣም መቃረኑ አልታወቀም ነበር ወይ የሚል ነው ያነሱት። መቀጠል ይችላሉ። ይህንን ማጠቃለያ ስለምናደርግ ነው። አንዳንዶቹ የፖለቲካ ድርጅቶችም ቅድም ሲያነሷቸው ነበሩ፣ በሌሎች ሰዎች እጅ እሳት የመያዝ ሰውን ወደ ሌላ ነገር የመግፋትም ዝንባሌዎች ይታያሉና እነዚህ አይነት ነገሮች አለመሰማማት፣ አለመደማመጥ ኢትዮጵያን ወዴት ይመራታል የሚለው ነገር እኔ እስኪ በጣም አመሰግናለሁ። ይሄ አሁን ኢትዮጵያም ሆነ የዓለም ህዝብ ቀጣው ዓለም የወጣቶች ናት። በኢትዮጵያ ተጨባጭ ሁኔታ አሁን ወደ 70% አካባቢ ወጣት ነው። ይሄ ወጣት ያለፉት 27 ዓመታት የስርዓተ ትምህርት ውጤት ነው። ስርዓተ ትምህርቱ ከአጸደ ህጻናት ጀምሮ በኢትዮጵያ ውስጥ ስለ ብሔር ማንነት ሳይሆን ስለ ዘረኝነት ማንነት ነው ሲያስተምር የቆየው። የብሔር ማንነት፣ ኢትዮጵያዊ ዜግነት ሚዛኑን ጠብቆ አልተሰጠም። ብሔር ተፈጥሮ ነው። ሁሉም ብሔር እኩል ናቸው፣ ባህሉ፣ ቋንቋው። ይሄ ብሔርን ማስተማር የብሔር ማንነት እንዳይነቅ ባህሉ፣ ቋንቋው፣ እምነቱ እንዳይነካ ማስተማር ተገቢ ሆኖ ከዚህ ከብሔር ማንነት አልፎ ግን ዘረኝነት ነው በትምህርት ሲሰጠ ነበረው። አንድ ይሄ ችግር ነበር። ሁለተኛ ኢህአዴግ ኢንቴንሽናሊ የዘሩ ገነት ዘውዴ ናቸው ትምህርት ሚኒስትር፣ እኔ መምህር ነበርኩ። ከአንደኛ ክፍል እስከ አምስተኛ ክፍል ፈተና አሰጥም። እስከ አራተኛ ክፍል ፈተና አሰጥም። ከአምስተኛ ክፍልም ጀምሮ ደግሞ እስከ ሚኒስትሪ ስምንተኛ ክፍል ድረስ 100 ተማሪዎች አንድ ትምህርት ቤት ውስጥ ካሉ 100 ተማሪዎቹንም አሳልፋለሁ ብለህ መስከረም ትፈርማለህ ለዳይሬክተሩ። እኔ ዳይሬክተር ነበርኩ። ይሄን አላደርግም ብዬ ከዳይሬክተር ተባረራለሁ።
ማምሩ ሞኛ ይሄን አድርግ ሲባል እምቢ አልኩ። ዳይሬክተር ሆኖ ያበልጅ ስለሆነ ስለኔ ሆኖ መቶ ተማሪዎችን አሳልፋለሁ ብሎ አበልጅ ነው ባለቤቴ ጋር ሄዶ ልጆችሽን በረሃብ ልጨርስ ነው ይባረራል እዚህ ላስፈርምልኝ ብሎ አልቅሶ መጣ። ባለቤቴ ሰባት ልጆችን ይዛው አለች። አይኔን ጨፍን ለፈረምኩና የማልፈውን ልጅ ማሳለፍ ተገደድኩ። ሉክ አንደኛ ስለ ብሔር ማንነት ማስተማር ማቸውንም ቅቡል ቅዱስ ነው አይነካ። የብሔር ማንነት ይከበራል፣ ኢትዮጵያዊ ዜግነት ይከበራል። ሁለቱ የሚጣረሱ አይደሉም። ዘረኝነት ግን የኔ ዘር ከዚህ ዘር ይበልጣል፣ የኔ ዘር ከዚህ ዘር ይበዛል። በብዛት በማነስ አይደለም፣ ብሔር እንደ ብሔር ቁጥሩ ይብዛ ይነስ መብት መከበር አለበት። አንድም ብሔር ከአንድ ብሔር ቀዳሚ ሊሆን አይችልም። አንድ ብሔር ውስጥም የአንዱ ብሔር ተወላጅ አንዱ ብሔር አንደኛው ነው ወንድሙ ሁለተኛ ሊሆን አይችልም። አንተ አማራ ከሆንክ ጉራጌ ከሆንክ አንተ ጉራ ከጉራጌ አንደኛ ነኝ ካለ ሌላ ጉራጌን ሁለተኛ ልታረግ ነው። ይሄ ነው ሲሰበከ ነው። ይሄ ወጣት የምን ውጤት ነው ማለት ነው። በአንድ በኩል እስካሁን ስማሩ የቆዩ ስለ ኢትዮጵያ አይደለም፣ ስለ አገር ዜግነት አይደለም። በመታወቂያ ላይ የብሔር መታወቂያ ተጻፈ። እኔ እስከዛሬ አዲስ አበባ 14 ዓመት ስኖር የቀበሌ መታወቂያ የለኝም። ብሔርን ተናገር ስልኝ ምን ያስፈልጋል ይችላል። በፓርላማ መታወቂያና በፓስፖርት ነው የምኖረው እስካሁን ድረስ። የቀበሌ መታወቂያ ያለው የለኝም። በ14 ዓመት ቦለማ ማውጥቷል ተብሎ አሁንም ሞክሬ አላገኘሁኝ። ብሔር የሚባለውን አልፈልግም። ከሁቱና ከቱሲ ተምሬ ማለት ሊሆን አይችልም። ሶስተኛ ይሄ አሁን አሜሪካ ውስጥ ጥቁር ሰውየውን ጆርጅ ፍሎይድን አንድ ነጭ በአሰቃቂ ሁኔታ ገደለ። የዓለም ህዝብ ጥቁር አሜሪካዊ፣ ነጭ አሜሪካዊ፣ ላቲኖ፣ ምኑ አሜሪካዊ ግድያውን አወገዘ። ገዳዩ ለፍርድ ይቅረባል። ዓለም በሙሉ ማለት እንዴት ህብረተሰብ እንደነቃ ስርዓተ ትምህርቱ እንዴት ወጣቱን እንዳዘጋጀ ግድያው ይወገዛል። ከከተማ ከተማ ገዳዩ ለፍርድ ይቅረብ ይባላል። አንበሳና ተወዳጁ አጫሉ ሞተ። ግድያውን አወገዘውን ቀበሌ፣ ወረዳ፣ ዞን አይታል። ግድያው ልክ አይደለም። ሰላማዊ ሰልፍ ወጥቶ ወንጀለኛው ተፈልጎ ለፍርድ ይቅረብ አስቸኳይ የሚባል የለም። የተፈጠረው ነው የታጣቃለ። ይሄ ምንድን ነው? ስናዘጋጅ የነበረው ወጣቶችን ዩኒቨርሲቲ ውስጥ የዚህ ብሔር ወጣቶች የዚህ ብሔር ወጣቶች የዚህ ብሔር ወጣቶች በሰልፍ ተሰልፈው ነው። ዩኒቨርሲቲ ማለት ዩኒቨርሳል ልምድ፣ ዩኒቨርሳል እውቀት፣ ዩኒቨርሳል የሰው ልጅ አንድነትን የምትማሪበት ነው። የአእምሮ ኮምፒታንት መሆኑ ቀርቶ ምንድን ነው የአእምሮ ብቃት የሚለካበት እሱ ትቶ ምንድን ነው ዩኒቨርሲቲ ውስጥ ገብተህ ስራ ለመያዝ ፈተና ለማለፍ ባንክ መናጀር ለመሆን የፓርቲ አባል መሆን አለብህ። 6 ኪሎ ውስጥ የሰማና ብሔረሰብ በየንትኑ ተደራጀ። ያ ስርዓት ሲወድቅ ህወሓት ያደግ የሚባል ስርዓት የወደቀው በከበደ በገመድ አይደለም። የተጠራቀመ የህዝብ ትግል፣ ቤተ መንግስቱ የተፈጠረው ክፍተት፣ ከውጭ እስከ ውጭ የተፈጠረው ችብለት፣ በተለይ አማራና ኦሮሞ 65 ህይወቱ የሀገሪቷን ክፍል የኦሮሞ ደም የኔ ደም ነው። ጎንደር ጎጀም ወጣቱ ለኦሮሞ ደም ሲሰዋ ኦሮሞ ይህን ስል እኔም ከመቶ በላይ የትግራይና አማራን ልጆች ሲሰዋ ኦሮሞውን ክትቤውን ክለኔ ጣጣ የለም መስዋዕትን መክፈል አለብን። ያ ስርዓት ሲገረሰስ ያገኘነው ወጣት ምንድን ነው? በብሔር ማንነት ብቻ ከብሔር ማንነት አልፎ ፕሪስት ነኛ ሊሆ። ስለዚህ ይሄ አሁን የተፈጠረው የኢትዮጵያ ቤተሰቦች ወላጆች ግራ የገባቸው አንድ ሰው አዲስ አበባ፣ ሻሸመኔ፣ መቀሌ፣ ነቀምት፣ ጅጅጋ ሲሞት ሞቱን ማውገዝ አለብን፣ ገዳዩ ለፍርድ መቅረብ አለበት እንጂ በሰላም ጎጆ ውስጥ የተኛው ሰው ላይ ተነስተ ስትነሳ የተፈጥሮ ህግንም ጥሰናል። ቅድም ያልኩት ይሄ ነው። የተፈጥሮ ህግን ያላከበረ ሰው ሰራሽ ህግን አያከብር። ስለዚህ ምንድን ነው ይሄ ትውልድ አሁን የደረሰበት ቦታ ደርሶ በተለይ ከሀጫሉ ሞት ወዲህ መንቃት አለበት። የሀጫሉ አይነት ብርቅ ልጅ ከነገ በኋላ በግብ ይገደል የኢትዮጵያ 110 ሚሊዮን ግድያን ነው መውገዛለ። እንግዲህ ደባዊ የጠየቁትን መልሰን እንግዲህ ሰዓትም ሊገድበን ስለሚችል ክልሎች የራሳቸው ህገ መንግስት ባጸደቁበት ወቅት የፌዴራል ህገ መንግስት የጸደቀ ነው። ስለዚህ ህገ መንግስቱ የሁሉ ህጎች የበላይ መሆኑ እየታወቀ ክልሎች ይህንን ሊቃረን የሚችል ህግ ማውጣታቸው በወቅቱ ውስጥ ቢታወቅ ለምን ዝም ተባለ? ዛሬ የሰሩት ስራና የሚሰሯቸው ስራዎች ከህገ መንግስቱ ይቃረናል የሚለውን ነገር እንደ ህግ ባለሙያ እንዴት ያሉ ነው? ክልሎችም ተፎካካሪ ፓርቲዎችም ገዢ ፓርቲም የየራሳቸውን የቤት ህግ፣ የፓርቲ ህግ ደንብ፣ የክልል ህግ ደንብ በመሰረቱ የዘጠኙም ክልል አሁን ስዳማ ሳይጨመር የዘጠኙም ክልል ህገ መንግስታት ከፌዴራል መንግስት የተገለበጡ ናቸው።
እንደውም ይሄ የመገንጠል ጥያቄ የሚለው ከአፋር ክልል በቀር የስምንቱም ክልል አንቀጹም 39 ላይ ነው። ብዙ ለውጥ የለው። ለምሳሌ ክልሎች በክልላቸው ምርጫ ቦርድን ማቋቋም ይችላሉ። እንዴት ወንጀል እኮ ነው እንዴ ያልኳለው እኮ እንትልኮ የራሱን ፓርቲው የአንድ ክልል የሚያስተዳድረው ፓርቲን አይደለም ኦሮሚያ በፊታውም ብልጽግና ሳይሆን እያንዳንዱ ክልል በየግሉ ፓርቲ የራሱን የፓርቲን ገደም ባያከብርም የክልሉንም ገደም ባያከብርም የፌዴራሉንም ገደም ባያከብርም እኮ ነው። በቤት የለመደውን ህግ መጣስ በፓርቲ ውስጥ ስራ አስፈጻሚ የራሱን ውስጥ ደንብ በማጥፋት በማልማት በመቅጣት በማሳደግ ካልተጠቀመ ወደ መንግስትነት ሲመጣ እንዴት ይተከማል? የፓርቲ ውስጥ ደንብ አይከበርም በኢትዮጵያ ውስጥ ከነማ ኢሶንና ይሃፓ ጀምሮ ማሩን እኮ ነው የራሳቸውን የጭንቅላት እኮ ነው ያፖች ገደሉት ገደም ብትሶ የራሳቸውን ያፓን ጭንቅላት ዛሬም አለ። የፓርቲ ውስጥ ደንብ አይከበርም የክልል የሚያስተዳድረው ፓርቲ የክልሉንም ህገ መንግስት ሆነ የፌደራሉን ህገ መንግስት አያከብርም። ይሄ ማለት ምን ማለት መሰለህ? ስለዚህ ቋንቋ አጠቃቀም ይቅርታ አድርግልኝ። ኢትዮጵያ አንዳንድ ጊዜ በጉልበተኞች ብቻ ሳይሆን በጋንግ ቡድን ነው የምትመራው። ቅድም እንዳልኩ በግድም በህግም ኢትዮጵያ መንግስታት በግድም በህግም ይገዛሉ ነው። ህጉን ስጥሱ እንዴት ምርጫ ቦርድ ይቋቋማል በኢትዮጵያ ውስጥ? አሁን ብሔራዊ ምርጫ ቦርድ አለ። ብሔራዊ ምርጫ ቦርድ እያለ ሌላ እንትን እኮ ይሄ ማለት እኮ ምንድን ነው? አወኩሽ ናኩሽ ነው። ህገ መንግስትን መጣስ አይደለም። 110 ሚሊዮን ኢትዮጵያን ህዝብ ባህሉን እሴቱን አለማክበር ነው። ቅድም እንዳልኩት መሰማማት አንድ ትግራይ አንድ ክልል የራሱን ምርጫ ቦርድ ሲያቋቁም ቀሪው ክልሎች ምን ይላል? የዛ ክልል ህዝብ እኮ በመላ ኢትዮጵያ ተሰራይቶ ነው ያለው። በመላ ኢትዮጵያ ተሰራይቶ ነው ያለው። ምንድን ነው የሚሰማው? አንድን ክልል የሚያስተዳድር አካል በኢትዮጵያ ስለሚኖሩት ለሱ ብሔርም ሆነ ለአገሪቷም መከታ መሆን አለበት። ምን በማድረግ? ህግን በማክበር የአገሪቷን ህግ በማክበር ሰላም እንዲመጣ ልማት እንዲመጣ መደማመጥ እንዲመጣ መደረግ አለበት። ምንድን ነው ቅድም እንዳልኩት ጉልቤ ለምሳሌ በጉልበት መንግስትን የሚለውጥ አካል ኃይለስላሴ ደርግ በጉልበት ለወጠ ጉልበተኛ ሆነ። ደርግም በጉልበት ለወጠ ጉልበተኛ ሆነ። ከአሁን በኋላ የሚመጣው መንግስት በጉልበት ይህንን መንግስት ቢተካ የባሰ ጉልበተኛ ነው የሚመጣው። እኔ የሚፈራው እስካሁን በኢትዮጵያ ውስጥ ከታዩት ጨካኝ አምባገነኖች አሁን እንዲህ ቁጭ ብዬ በስልሳ ዓመት ስገመግብ ልምድ ሳካብት ቀጣዩ አምባገነን የኢትዮጵያ መሪዎች ያስፈሩኛል። ምክንያቱም በህወሓት ጫካ ሲገባ ስልሳ አካባቢ የህወሓት ልጆችን ገደልኩላል አውቁ አይደለም። ኮሎኔል መንግስቱ በቀይ ሽብርና በነጭ ሽብር ሲጠዛጠዙ ኢህአፓ ምን ያህል ሰው እንደሚገለው አላወቁ። አሁን እኮ የዘመኑ ህወሓት ኢህአዴግ የትምህርት ፖሊሲ ቁጭ ብሎ በሶፋ ላይ በራሱ ቤት ሚሊዮኖች ይሙቱ እኔ ወንበር ይዛለሁ ይላል። በጣም አስፈራ። አዋጭ ነው ነውር ነው እንጂ ይሄ በታሪክ እነዚህ ሰዎች ታሪክ ጸሐፊዎች ሁን እያንዳንዱ የዛሬ ፖለቲካ ነገ ታሪክ ነው አይደለም። አንድን አገር በህግ ለማስተዳደር አንድ መንቀጽ ህግ ማጣስ የለብም። ቁጭ ብሎ እኮ ነው እኔ ቁጭ ብሎ ሚሊዮኖች ይሙቱ እንጂ እኔ ይሄ ወንበር በዚህ ዓመት አገኛለሁ የሚል አካል ወንበሩን ቢይዝ እግዚአብሔር አሳይ የኢትዮጵያ ምድረ በዳ ሊያደርግ ይችላል። ምክንያቱም ህግ ማክበር በጭንቅላት ውስጥ ነው። ለራስ ነውር ነው። ሰው መሞት የለበትም። እንስሳት መሞት የለባቸው። ሰብአዊ መብት እኮ ለእንስሳት ተከብሯል። በኢትዮጵያ ውስጥ ሺህ ሰው ሞተ፣ 10,000 ሰው ሞተ። አሁን ሰሞኑ የሚደረገው ግድያ በየቀኑ የምንሰማው ፓርቲዎችስ በገንቤላ ውስጥ የሚደረገው በኦሮሚያ በአማራ የሚደረገውን ግድያውን ማውገዝ አልጀመርንም። ገዳዩ ለህግ መቅረብ አለበት የሚል አልጀመርንም። ስለዚህ የወረዳ ካቢኔዎች፣ ካድሬዎች፣ የቀበሌ ከላይ ህግ ስላልተከበረ እንዴት አድርገው ያከብራሉ? እንዴት አድርገው ያከብራሉ? ለምሳሌ አሁን ኮሎኔል መለስ ዜናዊ ጉቦ በዛ ምናምን አለ። እጅ ከፍንጅ ካልተያዝክ ፍቃድ ነው አለ። ሌብነቱ ተስፋፋ። ይሄ ከምን ይመጣል? ከጉልበተኛ መንግስት ይመጣል። በጉልበት መንግስትን የገለበጠ ሰው የባሰ ጉልበተኛ ነው የምሆነው። ከኃይለስላሴ እኔ ኃይለስላሴ ላይ ድጋ ከወረወሩት አንዱ ነኝ። ደርግን ሳይ ኃይለስላሴን አመሰገን፣ ኢህአዴግን ሳይ ደርግን አመሰገን። ምክንያቱም ደርግ ሌብነት አልነበረም። ይሄ በረሃብ ይቀጣል። ይሄ በምን ይቀጣል? አሁንም ደግሞ እንደገና አሁን ያለው ለአንድ ዓመት ተኩል ለሁለት ዓመት ተስፋ አለ። ለዲሞክራሲያዊ ምርጫ ለፌዴራሊዝም ትብብር ካላደረግ ገዢ ፓርቲ እንዴት አድርጎ ዲሞክራሲን ይመሰርታል? ፌዴራሊዝምን ለመመስረት ፍላጎትን አቅቤ በመደማመጥ ቅድም እንዳልኩ አዳምጤ ለገዢ ፓርቲ ትብብር የምታደርገው ተጋግዜ አንተም ክብር ሰጥተ እሱም ክብር ሰጥቶ ስህተቱን አርሜ ሌልን እንዲህ ይላል። የማይሳሳት መሪ የሞተ ብቻ ነው ይላል።
የሚሰራው ሁሉ ይሳሳታል። አሁን ያለው መንግስት እንደሚሳሳት የትኛውን ፓርቲ ስልጣን ቢት ይሳሳታል። ምክንያቱም ሰው ነውና የምትሾመው ሰው እኮ ነው ይሳሳታል። ስለዚህ ኢትዮጵያ ውስጥ ያለው የህግ በላይነትን ለማስከበር መስማማት ነው የጠፋው። መስማማት በሌለበት መስማማት የለም። መስማማት በሌለበት አገር ምን ትሆናለች? ሊቢያ ነው፣ የመን ነው፣ ሶሪያ ነው። እነዚህ አገር እኮ አዋጊዎቹ የጦር አበጋዞቹ ዛሬ የዓለም ምድር ነው የምኖሩት። የድሃን ህዝብ ምስኪኑን ኢትዮጵያ ህዝብ ለስቃይ ዳርጎ እነሱ እንዳይሞላቀቁ የኢትዮጵያ ህዝብ በዘር ትቶ የብሔር ማንነት ኢትዮጵያዊ ዜግነቱን አክብሮ አንድ ቦታ ላይ ወንጀል ሲፈጸም ሰው ሲሞት ግድያውን ማውገዝ በጋራ ገዳው ለህግ እንዲቀርብ በማድረግ ነው እንጂ ችግር ነው። በጣም ጥሩ። አቶ ወንድሞ ይብሳ የህግ ባለሙያ ለሰጡን ማብራሪያ በጣም እናመሰግናለን። እንግዲህ ሌላ ጊዜም በሌላ ርዕሰ ጉዳይ እንገናኛለን ብዬ አምናለሁ። በጣም አመሰግናለሁ። በጣም ጥሩ። የተከበራችሁ ተመልካቾቻችን በያላችሁበት ሆናችሁ ትከታተሉት የነበረው የኢፌዴሪ ህገ መንግስት አንቀጽ 9 ስር የተደነገገው የህገ መንግስት የበላይነትን በሚመለከት የህግ ባለሙያ የሆኑት አቶ ወንድሞ ይብሳ ጋር ያደረግነው ውይይት በዚሁ ያበቃል። በያላችሁበት ሆናችሁ ፕሮግራም ስትከታተሉ ለነበራችሁ ለሁላችሁ ምስጋናችን የላቀ ነው። በሌላ ፕሮግራም እስክንገናኝ በሌላ ጊዜ እስክንገናኝ ጭምር እስከዛው ሰላም።